ጥያቄ ብቻ ዲዩዞች እንደሆነ ሎሎ አለመጣም ዝጋን እንኳን ሰላማቱ ባዲሱ ፕሮግራማችን ተመልሰን መጣናል። እንስባል ያ እንስባል በዛሬው ጆች ላይ የምንመካችሁ ስለ ጂም ስለ ስፖርት ስለ ቦዲ ቢልዲንግ ደማ ነው። እና እስቲ ፈጥም ያለ ሰውነት የሚኖርኝ ሆነ ያው እንደምታዩት ነው። እና እና ቪዲዮ አለ ቪዲዮዎች የተዘጋጁ ቪዲዮዎች አሉ እነሱን ይያየን እና ሪአክት ያረገን እንዝናና ለማና እና እንግዲህ ቪዲዮዎችን ከመጀመራችን በፊት ከራሴ ብጀምርላችሁ ራሴ እንዲፋይን ከማድረግ ብጀምርላችሁ ጉራይ ነው ቢኝና እና እሺ እንደምታዩት ነው ብዙ ጂም ሰሪዎች አሉ ኢትዮጵያ ውስጥ አይዮ ነው ይታወቃል። ብዙ ባይባልም ጀማሪዎች አሉ የጀመሩ ሰዎች አሉ። እና እኔ ጣሊያ ኢትዮጵያ ስትወር እኔ ነኝ ነበር ጂም እሰራ ነበር ሽምቅ ጉርጓድ ገብቼ ጂም እሰራ ነበር። አሰክ የጂም አይነቶች ብዙ ቢኖሩ በጥቂቱ ላሳያችሁ። አሁን ላይ እንደ ጂም እንውሰደውና ማነው እንደ ብራት እንውሰደውና አሁን ለምሳሌ መጀመሪያ ላይ ሲሄድና ጂም ቤት ገባና ከዛም በኋላ የሆነ ብረት አለ እሱን በድግ ታረጋትና ያልክ ትውላለህ ማነው ነው ከዛም በኋላ እንደዚህ ድግም ትውላለህ ወደ ላይ ቀው ያለው እንደዚህ ያልክ ትውላለህ ማን እንደዚህ ያልክ ነው ትውላው። እና እንደዚህ ከሰራ በኋላ ለጠብ ጠብ ይያለ እንትን ትላለህ ማለት ከዛ በኋላ እንደኔ አይነት ፈርጠም ያለ ቦዲ ይኖርሃል ማለት ነው ነው ፋይናሊ ከዛ አቺቭ ታረጋለህ ዩ ኖ አቺቭ ታረጋለህ። መጀመሪያ ቪዲዮ እንመልከት። አይ አይ የኔ ያቹማ ኤን ባይ ዲ ዲፍረንት ቢትስ ዳት አይ ፌልት ላይክ አይ ዋዝ ሱፐርማን and nothing I couldn't do about it. Hey guys, this is Juno from Mini Market. Can you guys see? See? About it, yeah? About it. Tell us, finally, tell us. And that's it. አሁን እዚህ ጋር ፍርጥም ያለ ቦዲ አይታችኋል። ያ ኤል ከ በዘዌ እኔ ራሴን አላካበደም እንጂ ወለው ኢንፋክት ወለው ለምናገር ከዚህ ልጅ ጋር አብረን አይደለም የጀመረው ኢንፋክት። እና እንደምታዩት ፍርጥም ያለ ቦዲ ከኔም ባይበልጥም ይታከለ ብዙ ባይበልጥም ባይለኝ ማነው ከኔ ባይበልጥም በቃ ማን ጥሩ ነው ይላሉ ጓደኛዬ ሰው ብዙ ሰዎች ይብዘቶታል ነገር ምናምን በቃ ጥሩ ይላሉና እሺ ከኔ ጋር ስታዩት እንዴት ነው እንዴት አያችሁት ማ የኔ ይበልጣል አይ ነው ና ታቃለ አይ አታቃለ አው እና አይ ከኔ ዲማ አታዩ ሎካዚስ ኒጋ እሺ እንዴ ነው የሚያነሳው ኃይል አለ እንዴ ዋት እዚ አሰው ነው ያዘው ያዘው እንዴ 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 እግሪ ዛራ ነው ለማን ነው ጉበዝ ነው ነው ኃይል አለ ዋት ዋ ያ ሰው ይለን ዲ ሲሊንደሩ አጠባጥ ኢባጥቤ አረጋት ማ ሲሊንደሩን አንጠባጥ ጠባት ጥብጥብ አረጋት። እና ግን እንዴት ነው ግን እውነቴ አንዳንድ ሰዎች አሉ እኮ ብረት ሆነው ማነው እስቲኪኒ ሆነው ግን ኃይላቸው ዓለምን የሚያንቀሳቅስ ማ ሌላ ታሪክ ማነው እኔ ሄድ አሁን ከሄድ ነው መጣው በፊዚክስ ቢፈልግ በፊዚክስ ቀመር ቢፈልግ የማይገኝ ኤክስ በኤክስ ይጠፋል የሱ ግን ቀመሩ አይጠፋም። እንዴት እንደሆነ አላውቅም። ማን ምንም ብንባል ነው ሲሊንደር አያችሁ እንዴት እንደመቀሳቀስ ያሲ
አይክ ማጥ አይክ ሲሲ ሩብ ሩብ እንዴት ነው እንዴት እንዴት ይው አርግዚ ላይ ማን ምን ሆነ ሃል ማን ፈርጥም ያለ ቦዲ አለኝ ስልኩ እየተከስኩ ያለ መሰለ ፈርጥም ያለ ቦዲ አባዲ እንደምታውቁ እንግዲህ አይሽዋ ተደማም ጋ ተደማም ጋ አላቀሉ ይራማ በቀላሉ የመጣኩ ቦሪ አለ ምን ነው በቀላሉ የመጣለም ተኝቼ አይደለም ልፋጥረ ግራ ብላ 4000 ብር ቦ 4000 ማን ነው ብር አላልኩ 4000 ግራም ኪሎ ግራም የሚመዝን እጭ አግኝ ልፋጥረ ግራ ማን ነው ዩ ኖ ገባ ጋሽ እንቀጥል ኦ ጋ ዋት ምንድነው ሰውት ምናየው ነገር ምን ያየሁት ነው ምን ያየው ነው ያለሁት ቺኮች ቢሰራ ነው እንዴ አልገኝ አይ አሁን ዛሬ አሁን ወደ ሪያሊቲ ስመጣ አሁን አንተ እኔ ወንዶች ዋለው ቆይ እንዴ ሳይንስ ሰው ሲት እኔ በበኩሌ ሌላችሁ አላውቅም ደርሼ ሁነት ባገባ እንደዚህ አይነት ሴት ባገባ ቢያመጡልኝ ቆይ ወንድ ነው ሴት ነው ይሄ ነው ነው ግን ዳኒ ነው ያላሱ ይኖር ይለን ግን እሱ ራሱ ለምዶታል ከዛ ኤክስፒሪየንስ ምን ጠይቃለን ባይ እና ግን እንዴት ነው የሚኖረው ማን ነው ወንድ እዛ ቤት የቤት ራስ ማን ወንድ አሁን እቺ ፈርጥም ብላ ወንድ ዝቅ ብላ ምግብ ታሰጋችላለች አንተ ነው ራሱ ምግብ አርግታ ትወጣለች እንጂ ወይ ጌታ ሆይ እኔ እኮ እንጂ አልተቆጥ ቤት ውስጥ ብትኖር ወንድም በቃ የውነቱን ለመናገር ከሁላቸውም ከአየባቸው ውስጥ ማለት ነው አፍሬጅ ሲፈጠኝ ይሄ ነው በጣም የተመቸኝ እና በጣም አሪፍ ባዲ አለው ግን ከኔ ባይበልጥም አሪፍ ባዲ አለው እና ይሄን ይመስላል እና እንዳያችሁት ነው እውነት ግን ሪያሊቲው ላይ ይሄ የኔ ቦዲ ከነሱ አይበልጥም ወይ ነው አይበልጥም ይበልጣል አብላህ ይበልጣል እና ቦዲ ምን ይመስላል? የዛሬ ቪዲዮአችን ይሄን ይመስላል። ላይክ እና ሰብስክራይብ አድርጋችሁ አባል ቤተሰብ እንትላላችሁ ይመቻችሁ።